አስረስ በቀለ ወደ መድረኩ። ዓለም ገና ውስጥ ካሉ ሴሌብሪቲ ዝነኞች ማል አንዱ አስረስ ነው። ቴንክ ዩ ቬሪ ማች። ዓለም ደረጀ ሲነግረኝ ትንሽ ራቅ ይላል ዓለም ገና ከዚህ አይደለ? እና ባንድ ድራፍት ነው አሉ የሚሰክረው አስረስ። ምንድነው ሲባል ሰፈሬን ሳስበ ወዲያው ነው የምሰክረው ይላል። እውነቱ ሸት እውነት ነው። እና ይሄንን ምክንያት በማድረግ እነ ደረጀ ተጋብዘው ዓለም ገና ሰጠጡ ማለት ነው። እውነቱ ሸት እውነት ነው። ደረጀ ሲናገር እኔም ሰከርኳለሁ ስለ አዲስ አበባ ሳስብ። ያሰከረኝ ምንድነው በሰላም ገባ ይሆን አዲስ አበባ? እንዴት ነገሮችን ሲያጫውተ ነው? እውነት ነው። እውነት ኮነን ያምናለሁ። በጣም የሚገርማችሁ በፊት ቤት እዛ አካባቢ እንደሰራ ሄደን ነበርና ርቀቱን አየሰራ የትፍቅሬ ምን ቢለው ጥሩ ነው። አስረስ መቼም ከዚህ ተነስተ የወራስ በዛ ፍለጋ መርካቶ አትመጣም። እዚሁ አድነ ተበላለች። እውነቱ ሸ አንያ ሰማሁም። ምክንያቱም አሁን በጣም ትልቅ ከተማ ነው። በጣም ትልቅ ከተማ ነው። ይዛን ጊዜም ምል በጣም ሩቅ አይደለም ስላልተለመደና አንድ ከተማ ውስጥ ያደገ ልጅ ወደዛ ይርቃል ብሎ የሚያስብ የለም። ስለዚህ እኔ ደግሞ ድንገት የቤት ክራይ ነገር ታቃላችሁ ነፃ ለመውጣት ወደዛ ወጣሁ። ነፃ ለመውጣት ነው አለም ገና ይሄ ወጣው በቃ ለቢግ ብራዘር ማለት ነው። ለዛ ቢግ ብራዘር ቢግ ብራዘር አለም ገና ቢግ ብራዘር ባለም ገና ደስ ይላል። እኔም እሺ ብዬ እዚህ ፕሮግራም መምጣት እኮ ነው ያሳዝነኝ። የቢግ ብራዘር ነገር ሲነሳ ደረጀ ነው የነገረኝ። እውነቱን ውሸት አላውቅም። የማ አንድ ኬንያዊ ያገኘ አሉ እና አርሙን የጠየቀው አንድ እንግሊዘኛ ጥያቄ ሰር አሉ ሃው አር ዩ ኢን ኢትዮጵያ ለማለት የፈለገው ሃው ኦልድ አር ዩ ኢን ኢትዮጵያ ነው ያልኩ። እንግሊዘኛና ብድር እኮ ድፍረት ነው የሚጠይቁት። ምንም ችግር እኮ የለውም። እነሱ በእርግጥ በእንግሊዘኛ ያወሩ ነበር። ደረጀ አጥንቶ እንግሊዘኛ አጥንቶ አሁን በቅርብ ሳምንት አይሞላውም። እኔ ደግሞ እንደዚህ አይነት ልጅ አይመስለኝም። ከአራት ቀን በፊት ኬንያዊ ቀጠረን ቱር እንድናደርግ ማለት ነው። እና በሶስት ቀን ውስጥ እኔ ደረጀ እንደዚህ እንግሊዘኛ ይናገራል ብዬ አላሰብኩም። ራሴ ደነገጥኩ፣ አላሰብኩም። ዝም ብለን እንደ ማንኛውም ሰባብረንም ተነጋግረን ለመለያየትና ፕሮግራሙ ምን መሆን እንዳለበት ምናምን ለማውራት ነበር የተነሳ ነው። እንደምንም አድርጎ በዚህ ዩኒቨርሲቲዎች ግራጁዌሽን ላይ የሚያወጡት ቀልዶች አሉ በእንግሊዝኛ። አጥንቶ አልመጣም ይሄ ሰላቢ። እግዚአብሔር ደንግጡ ሶስት ቀልድ ሲያወራ እኔ ምላልክ ቃለ ጉባኤ መያዝ አለብኝ። ግርግዳ ላይ ያሁን ትናለ ግርግዳ ላይ 18 ነው የምጽፈው ቃለ ጉባኤ ነው ቃለ ጉባኤ ጻፍኩና በነጋታው ያለው ከኬንያው ሂሳብ ላይ የሚመለስ 10 ሺህ ብር አበድረኝ የሚል ነው የጻፍኩት። ቼሪ ደህና ነች መስገን ምን ትሆናለች እነሱ ይላሉ። ቼሪን በተመለከተ ብዙ ነገር አለ አለኝ ይመስለኛል። ክፍለ ሀገር እንደዚህ ክልል አካባቢ ይዛችሁ አትሄዳላችሁና የሆነ ክልል ስትሄዱ ቼሪን ሲያዩት ብን ብለው ጠፉ? ያላጋጠመኝም። እንግዲህ ጠይቀው ያለ ይሄንን ነው። እንግዲህ አብዛኛው እዚህ ውስጥ ያሉት ግማሹም ቀርቧል ማለት ይቻላል ቼሪ ጋር። ብን ብሎ የጠፋ ሰውን ያላየው ግር ብሎ እንደመጡ ነው ማቀው። ምክንያቱም ደረጀ ቢራ ከያዘ ግርና ብን አይለይም። የቼሪ ነገር ሲነሳ ታደለ ሮባ በጣም ትንሽ ልጅ አለው እና በጣም አሪፍ ገጠመኝ የምለው እሱ ነው። እውነተኛ ገጠመኝ ነው እና ብልጥ ልጅ ነው። እንደ ልጅም አይደለም። በሰባት ዓመቱ የ19 ዓመት አይነት አስተሳሰብ ነው ያለው እና ገባ ቼሪ ጋር። አንተ ታች ነው ወንበር ውስጥ ሆኖ ነው እንደዚህ አድርጋ ደህና ናችሁ ልጆች እንዴት ናችሁ? የታደለ ሮባ ልጅ ደህና ነህ? አስረስ ምን ትፎግራለህ? ወጣ አናግረኝ። እሱ ብዙ ነገር ደርሶብኛል። በእሱ ብዙ ነገር ደርሶብኛል። ምንድን ነው እስኪ ከዚህ ውጪ? አንድም እንደዚሁ አንድ ትንሽ ልጅ ነው፣ ወደ 8 ዓመት አካባቢ ይሆናል። እዛ ጋር ነው። ማን ነው ስምህ? እንትና እኮ በጣም ወዳለ ታቃላለች። እሱ ነው የሚያወራ እና ሳይ ጸጉር ምናምን አየ ጭንቅላት
እዛ ጋ ያዘኝ እንደዚህ ይዘኝ ወጣ ወጣ ያውናስ ሌሎችን ልጆች አስተባብራል። እዚ ነው ጉዱ ያለው እዚ ውስጥ ነው አውጡት። አዎ ምሻ ከዛ ምን ቢሆን ጥሩ ነው ሳጣራ እናቱ 50 ለቃ ፖሊስ ናት። እግዚአብሔር ነው ማለት ነው። አይ ልጅ ስለሆነ ብቻ ነው በአጋጣሚ ማለት ነው። አንድ ጊዜ ደግሞ እንደዚህ የሚያስ ልጆች ነገር ያው ያስደስታል በጣም እንደዚህ አጠገባቸው እዚጋና እዚጋ አስቀምጫቸው እንደዚህና እንደዚህ ያለኩ ነው ማወራቸው እና እንትን መጣብኝ ትንታ ነው ኩሩፍ ብቻ ትንሽ ልጅ ነው ዘለው ብቻ ተመሪት ነው ልክ እንደ ቁራይት እንደዚህ ብሎ ፍለፊት ታያየን ብዙ ሰዓት ማለት ነው። እኔ ያለው በቀዳዳ ሳያ ቸሪ እንደ ወንድ ትጮሃለሽ እንዴ? ብዙ ነገር ነው። ሌላው ደግሞ የሚያስደስት እንደዚህ ይጫወቱና ለምንድን ነው ቆመሽ ማትጩ? ፖሊዮ አልተወጋሽም? ማት ነገር ነው ሰፊዬ፣ ማት ነው ቸሪ በቁጭ በጉርድ ሰ የዛን ጊዜ ኳንተ ተርበኛል ተደብቋል ነበር የሚሰራው ከደደረች። ከዛ በኋላ ልጆቹ እየመጡ ለምንድን ነው ቆማ ማናያት? አዎ አልጠየቁ ማለት ጀመሩ። በእጅ ብቻ ነበር የሚሰራው አሉ። እዚህ ጠያቆች እኮ አሉ አንዳንዶቹ ደርሰው ነው። በኋላ ላይ ልብስ ተሰራለትና እንደዚህ አድርጎ ቸሪ ትልቅ ሆኖ ቆሞ መሄድ ጀመረ። ምን ቢባል ጥሩ ነው? ምን አለበት ደሞዛችን እንደ ቸሪ ቢያድግ ባንድ ጊዜ እንደ ፈንድሻ አድርግ። ቴንክ ዩ ቬሪ ማች። ቸሪ አለሽ ግን አሁን ቸሪ ትንሽ እንደ ማስተካከል ተደርጋ ማለት ነው። አሁን ዩኒሴፍ የቴሌቪዥን ፕሮግራም ይጀምራል። እዛ ላይ ፓርቲሲፔት ያደረገሽ ነው ሰራ ለራሴ እየሰራው ነው ማለት ነው። በድርሰትም በእንቅስቃሴ በሁሉም ነገር ሜቢ በጥቂት ጊዜ ውስጥ ሊጀምር ይችላል። እኔ አላቅም፣ ፕሮግራሙ የነሱ ነው። ምናልባት አሁን አንተ አባት ነው፣ የሁለት ልጆች አባት ነው። እንደውም ፎቶዎች ነበሩና የልጆች ፎቶ በጣም ሁለት የሚያማምሩ። በነገራችን ላይ ቸሪ ክልል ላይ ሁሉ ትዞራለች አይደለ? አዎ፣ ጋምቤላ በጣም ወደ ፕሮግራም አስረስ ባለቤቱን ያገኛት ታላቁ ሩጫ ላይ ነው የሚባለው እውነት ነው? ስንወልድ የሁለት ዓመት ልጅ ነበር አማኑኤል። የሁለት ዓመት ልጅ አሁን 2004 እኮ ነው የሚለው እሱ አታነብም እንዴ? 2004 ነው የሚለው? ያው ስለዚህ ከወለዳችሁ በኋላ ነው እኔ። አዎ፣ እንደዚህ ማህበራዊ አንዳንድ ነገሮች ላይ እንሳተፋለን። በጣም ደስ የሚለኝ አሁን ግን ደስ ያለም ባልና ሚስት አንድ ላይ ሲሮጡ ሩጫ ላይ ብዙ ጊዜ አብረን ተካፍለናል። እኔ ግን የሰማሁት ልናገራ ተናገር እሺ። ባለቤቱ እዚህ ሩጫ ላይ የወጣችው ማርቲ ከምር ለመሮጥ ከመፈለግ ሳይሆን ምናልባት መንገድ ላይ ከወደቀ ይዤው እገባለሁ ብላ ነው። እውነት ነው ውሸት? እኔ ነው ሁለቱ ልጆቹ አስረስ አማኑኤል አስረስና ፍርቱና አስረስ ይባላሉ። ትንሿ እናቷን ነው የምትመስለው፣ ትልቁ አባቱን ነው የሚመስለው። በጣም ነው የምወዳቸው ባለቤቴንም ልጆቼንም። የመውለዱን ነገር አጀንዳውን ዘግተዋል እንዴት ብዬ ይሄ ሲንቀሳቀስ አንቀሳቀሰዋል እኮ አሁን እኮ መውለድ ኢኮኖሚ ነው። አሁን አንተ ከአንተ ጋር ሁለት ቢራ ጠጥቼ ስመለስ ዳይፐር እንዲህ ብሎ ይጠብቀኛል አይኔ ላይ። እንዴት ነው የሚቀጥለው? እዚህ ጋር ተቆምና ነገሮች ሲሳሳሉ ማንቀሳቀስ ነው። በአምስቱ ዓመት መርሃ ግብር ታካትተዋለህ። የአማኑኤል ነገር ምናልባት አማኑኤልም እንደ አባቱ በጣም ቀልደኛ ነው። ኃይለኛ ነው እሱ። ቀልደኛ እንትን ኃይለኛ ነው። አይ በጣም አለ የተባለው ነገር ምናልባት አንተም ካላለ ትነግረኛለህ፣ ግን አለ ተብሎ ሰማው። አንተ በቴሌቪዥን ቀርበ የልጆች ፕሮግራም ላይ ዶሮ፣ በሬ፣ ላም፣ በግ የቤት እንስሳት ናቸው እያልክ አስተማርክ መሰለኝ በቸሪ እና ቤት ስትመለስ አለም ገና ሶፋ ላይ በቅ ቁጭ አድርጎ ቴሌቪዥን እያየ ጠበቀ ልጅ። እውነት ነው የቤት ስላልክ ብቻ በእንትን በቴሌቪዥን አይደለም የቤት እንስሳ ምናምን ተምረዋል እነሱ ትምህርት ቤት እና ፍየል ነው
ያመት ባል ነበር ፍየል ተገስተው ይላል አባቢ በግ ምንድነው አለኝ የቤት እንስሳ ውሻ የቤት እንስሳ ድመት የቤት እንስሳ እና ይጥላ ጠየቀኝ አደረን በቃ በሰላም አደረን ማለት ነው በነጋታው እኔ ከስራ ወደ ቤት ስመጣ ቤት ውስጥ ጦርነት ተነስተዋል ሰራተኛ እናሱ ቴሌቪዥኑ ጋር ፍየሉን አቁሞ አይወጣም የቤት እንስሳ ነው ብሎኛል አባቢ ነው ከፍተኛ ነው መነሳቱን አስታውሳለሁ አባባ ተስፋዬ ጋር እንዴት ናችሁ? ዋው! አባባ ተስፋዬ በቃ አባት ናቸው። በጣም ጥሩ አባት። በጣም በጣም በጣም። እኔ ለሳቸው አመሰግናለሁ። ሰይፉ ይህን ፎቶ ከየት እንዳመጣው አላውቅም። አባባ ተስፋዬ ከአባባ ተስፋዬ ተማርኩት አንድ ነገር አለ። በጣም ነው ለፕሮግራሙ እኔ አሁን በተፈጥሮ ትንሽ አንዳንድ ግዴለሽነትም ነበረብኝ ጉርምስናም ስለሆነ አላቅም እና ይነግሩኛል በቃ ፈተና ውስጥም ያለው የልጆች የሚሰራ ሰው ፈተና ያለበት በጣም ጠንካራ መሆን አለብን እንዳትሳሳት እንዲህ እንዳትል ይሄ ምናምኑ ይሄ አንዳንድ ነገር ይሄ በጣም እንትን ማለት አለብን ቻገር ሰው ትፈልጋለች ምናምን በቅዳሜና አርብ እኔን ቁጭ አድርገው እንዲህ መምከር ነው በቃ ሁልጊዜ ማለት ነው አርብ እንደዚህ ስቱዲዮ ውስጥ እሳቸው ፕሮግራም ሌላው ፕሮግራም እስኪ ተካድረስ ከኔ ጋር ነው የሚያወሩት ይነግሩኛል ይሄዳሉ እኔም ውትድርናም ስለነበረ አካሄዴ በቃ እንትን ነው እዚህ ውትድርና የሚለው ላይ ምን አለው በቃ ያው ውትድርና ከሰራይ ጋር አብራችሁ ሄዳችኋልና አንድም ጥይት ሳትተኩሱ መጣችሁ ከዛ በኋላ ግን አንተ ተኩሻለህ አልክ ሲጣራ የውታደር ልብስ ነው ደረጃ ጠይቋል እሺ እንግዲህ ተጓዳኝ አርገለ መልሰው አባባ ተስፋዬ ኮሪያ ዘምተዋል እኔም ናሽናል ሰርቪስ ዘምቻለሁ ከሰራይት ጋር ማለት ነው ሰራይት ተኳሻል ነበር አስተኳሽ ዝግባም የሚባል ወታደራል ነበር አንሶላ አውላጥ ይት የሳተ ነው አንሶላ ተወጥሮለት ከታርጌት ታልፎ አንሶላ ወጥረውለት ሳተ በቃ መጨረሻ ላይ ጋራው ሞክር ብለው ትተውት እንደ ብዙ ታሪክ አለ በውትድርና ወራ ሰራይ ደሞ ቢኖር ኖሮ ይነግራቸዋል ስለሱ የላማ ችግር ማለት ነው አስረስ ተሰጥቶት ማለት ነው ሽጉጥ መሬት የሳተ ነው አሉ እንደ መሬት እንግዳውስ ልንገር ስልጣናው በጣም ከባድ ነው በጣም ከባድ ነው እና ሁሉ ጊዜ ለማረፍ سنፈልግ ሰራይትን ተሸክመን ወደ ሆስፒታል ነበር ምን ሄደው ታሟል በሚል ሁሌ ይሄ ልጅ ምንድነው አይ ዶክተር ሱልጣን ይባላል ይሄ ልጅ ሁልጊዜ የሚሰበርበት ምክንያት ምንድነው አንዴ ከግሩ በታች ከወገብ በታች ይባላል አንዴ ከወገብ በላይ እያለ አክት ማረክ ስለሚችልኝ እኔ ደግሞ ካፋፍ ላይ ነው የተደፋብን ላሉ እኔ ከውጪ ማስተባበር ነው እዚህም ከመጣን በኋላ በማስተባበር ነው ካፋፍ ላይ ነው የወደቀብን ዶክተር ስለው እስክሪተኛ ይባላል እሱን ለማድረስ እስከ 8 ሰዓት እስኪወጣ ድረስ እኛም እናልፋለን እሱ ዝም ብሎ ይጮሃል አሁን እንደዚህ እንደ ሴሪያ ነው እንትን ወታደርስ ኬሚካል የኬሚካል ኡላ ለክነት በጥይት እንድትመታስ አንተ ቆይ ይችላል ለመሰለ ስራው ከባድ ነው ከዛ ወጣ በርበሬ ለቀማ ከዚህ እስከ ሱሉልታ ነው የምትሄደው ሰራይት ደሞ ታቀዋለ እንዴ አይንቀሳቀስም ቆይ አሁን እንደምትቱ አሁን በራዩ ተድርና ነው ኮንጎን ጦርነት ነው የምትለይ እኔ እንግዲህ አንተ ለያቸው ልትሉም ታቀቻለ ባለጌ ወረቀት ሰጣሃለሁ እስኪ ተክዝ ተክዝ በም በዙ በርተ አዎ ምን እንደምታረገው ብዙ ጊዜ ወረቀት አንተ ፊት አይቀመጥም አውነቱን ነው ትንሽ እንደዚህ ከሰጡኝ ማለት ከሰጡኝ ካልሰጡኝም ችግር የለብኝም እንደዚህ ቆርጣታለሁ ነፍሷን የማሪ እንግዳዘር መታቆኔ ቢሮ መኖሬንና ለመኖሬን በዚህ ነበር ልክ ተመጣለች ቢሮን ታያለች ወረቀት እንደዚህ አይነት ወረቀት ካለች አለው ማለት ነው ቢሮ ውስጥ እንደዚህ ተቀለላታለሁ ተጠቀለላለች ይሄንን ማን ይነገራል ሰው ተቀለሎ ነው አይደለ የሱ ነውት ተጠቀለለ ተጠቀለለ እዚህ ጋር ተጠቀለለ ነው ከዛ ተራም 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 ማረግ ነው እዛን ሰዓት የፈለገ ሰው ገንዘብ ቢጠይቀው ሰዱ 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 አስራስ ልጅ ወሰደ ሰሰለ አንድ ነገር የገባኝ
በአስረስና በአባባ ተስፋዬ ማለት ልዩነት እየጠፋ ነው አይደል? አይደል? ይሄ እዚህ ጥግ ጥግ ላይ የማየው ማለት ነው። እና አሁን በቀጣይነት አባባ አስረስ ትባላለ ማለት ነው። አሁን በዚህ እስከ ሐሙስ ከሰራው ባላል ይሰራ ሰው አባባም አንተ የሚያሳዝነኝ አንተ ነው ወይም ማማን ልህ እግዚአብሔር ማንን በል አያያን በል ምናልባት አሁን የሰማሁት አዲስ ነገር አስረስ የኦሮምኛ የተረት መጽሐፍ ጻፈ። እውነት ውሸት? እውነት። ቋንቋውን ትናገራለህ? አልናገርም፣ ግን በጣም ደስ ስለሚለኝ ለልጆች የሆነ ነገር መስራት ስላለብኝ ሁለት ሶስት መጽሐፍ ብቻ አይደለም፣ በጣም ብዙ መጽሐፍ ነው የጻፍኩት። ግን አንድ ነገር ማድረግ አለብኝ። ለምሳሌ በእኔ በዚህ ሰዓት ከስራ በአቋረጥኩበት ሰዓት ሞራሌ መነካት የለበትም። ሞራሌ መነካት የሌለበት አባባ ተስፋዬ መከሩኝ። አሁን ላምጣልህ፣ ሁል ጊዜ ጻፍ፣ ሁል ጊዜ አይንህም እጅህም እግርህም እስከሚሰራ ድረስ ጻፍ። የጻፍከው አንተ ባትሰራው ትውልድ ይሰራዋል ይሉኛል። ስለዚህ ከቴሌቪዥን ፈቀቅ ስል በቃ ብዙ አብሮ የሚንፏቀቅ ነገርና ፎቃቆች አሉ። ጀስት እነሱን አቆሜ ስራዬን እየሰራው ነበረ። ከሰራቸው ስራዎቹ አንዱ የኦሮምኛ ልጆች መጽሐፍ ነው። ይሄን ስፖትላይት የፐብሊሽንግ አለ ከአዲስ አበባ ዩኒቨርሲቲ ምሁራኖች ናቸው ይህንን የጀመሩት። አይተው ከትምህርት ቢሮ ጋር ከኦሮምኛ ትምህርት ቢሮ ጋር ተነጋግረው እንዲታተምና በጣም ኢንተረስቲንግ ለልጆች ሊያስተምርም የሚችል መሆኑን አምነውበታል። እሱ ብቻ አይደለም፣ ሌሎችም መጽሐፎች አሉ። ቡክ ወርልድ ሊያሳትመው ኦልሬዲ ተዘጋጀ ማለት ነው። ሁላችሁም እንድትገዙ። ርዕሱ ምንድን ነው? ቶላ አባ ፋርዳ ይላል። ፈረሰኛው ቶላ ማለት ነው። ፈረሰኛው ቶላ ልጆች ተረት መጽሐፍ ነው። በጣም ነው። አንድ አመት ነው የፈጀብኝ። በጣም የተደሰትኩበት እኔ ገና ሳይታተም ተደስቼበታለሁ። እንግዲህ አዲስ ነገር ይመስለኛል አይደል? ፈረሰኛው ቶላ እና በነገ ይጠየቅ። አንዴ ስላንተ ላውራ። ታሽጋለ ዛሬ ያዙ በጀም ቢሆን ያዙ ነው ቸገረ። አንዴ እኔ እና እሱ ጅጅጋ እንሄዳለን ለስራ። ከዛ ጅጅጋ ድሬዳዋን ሰራለን፣ ከዛ አረር፣ ከዛ ጅጅጋ እያልን ቀጠልና ጅጅጋ 12 ሰዓት ጀምሮ ታዋቂዋ ኮሜዲያን እንግዳ ዘርነጋና አስረስ በቀለ እንደገና የሀረር ተወላጅ የነበረው ሰይፉ ፋንታሁን በዚህ ቦታ ተብሎ ተለፈፈ እና ተነገረ። አዎ እንደሱ ያዘው። እኛንም እንደዚህ አሸጋን ይኖርከው። ከዛ 12 ሰዓት ነበር ይጀምራል ተባለው። ጅጅጋ ሰው ፏ ብሎ 3 ሰዓት አልመጣም። 3 ሰዓት መጣ። እውነት ነው። አሁን ወደፊትም ልንሰራ ስለሚያጋጥመን ችግር የለም። ከዛ ሙዚቃው ተጀመረ ምናምን አለና እኛ ጭውት ልናቀርብ እየተዘጋጀን እያለ ዋናው አዘጋጅ ማለት ነው ከኋላ ከመድረክ ሙዚቃ የተጫወተ እኛ እስከ መግባታችን በፊት ክብሯን እንግዶቻችን፣ በጣም የሚገርም ነገር ኮሜዲያን አስረስ ለካስ ዘፈን ይችላል። በጣም የሚገርም ዛ ባክስቴጅ ስንሰማው ይችላል አለ። እኔ ዝም ብዬ ለራሴ ሳንጎራጉር እስኪጀምር ድረስ ግርቱ ካንትርንጎ መዛይ በስሜት ልቤን አንቺን ሲያይ ምናምን ያለው ሄዶ አስተዋወቀ። ህዝቡ እስከ አንድ ላይ በሉት ውጣ ወንድሜና እኔ ቃል ኪዳን ገባን። ሰይፍዬ እኔ ግጥሙን አልችለው፣ ትዊስት ነው፣ በትዊስት ይግባልኝ፣ እኔ ሸከሽከዋለሁ፣ አንተ ከውስጥ ዝፈንልኝ አልኩት። በቃ ችግር የለም ግባ ግባ። ደፋር ነው በጣም ጎበዝ ነው፣ ማለቴ ጎበዝ ነው። ፕሮሚስ ስለሆነ አይናገርም። ከዛ ትዊስት ተረነነ ምናምን ያለን እዚህ ገባ ነው የደነስኩ፣ እንደዚህ ገባው። ከዛ ገና ዘፈኑ ሳይጀመር ከዚህ ውስጥ 150 ብር ይዞ መጣ ህዝቡ በመሀል ለመሀል። ከዛ በቃ እኔ መሸለሜን አወቅኩ። እዛው እኔ አምናናምናምናስል ሰይፉ እዛ ጋር ነው ያለው በምታት በመጋረጃ ስ ብርቱካን ትርንጎ መሳይ በስሜት ልቤን አንቺን ሳይ ሲል በቃ ጎረፈ ሽልማት። ሲገባ ስል መጣ እሱ ከውስጥ ሽንጥና ዳሌ ሲታዩ ሁለቱ ባንዲ ወያዩ ያምለ ያዘድሮሻል። ስለዚህ በቀጣይነት አዲስ ዓመት እንደመሆኑ አዲስ ዓመቱን የምንጀምረው በበግ ስለሆነ የአዲስ ዓመት ልዩ የመዝናኛ ዝግጅት ነው። ቅዱስ ጊዮርጊስ ቢራና ድራፍት ስፖንሰር አድርጎታል። ለ10 የዚህ ፕሮግራም ተመልካቾች የአንዳንድ ሺህ ብር በግ ስጦታ ሰጥቷቸዋልና ቀጣዩ ጣ ለዛ ዝግጅት ነው።
ጎሽ የለም ያጭው ተዛከንዴ ምን አለ ባቱ ኖሪ 28 ኤ ዋ 30 ኤ 22 በጉጉት የሚጠበቀው በግ ገብቷል 19 ሴቶች አይ ኤ የለው አዝናት ቆዳውን ስጭልኝ ለ 49 49 የስ ያው እንግዲህ ሁላችሁም አንዳንድ ሺህ ብር የሚያወጣ የበክስ ጦታ ከቅዱስ ጊዮርጊስ ቢራና ድራፍት አግኝታችኋል እንኳን ደስ አላችሁ።